በኮንሶ ሰዎች አሁንም በጅምላ እየታሰሩ ነው። የኮንሶን ህዝብ ወክለው ጥያቄ ያቀርቡ የነበሩ የኮሚቴ አባላት የተወሰኑት ታስረዋል። አብዛኞቹ ደግሞ መኖሪያ መንደራቸውን እየጣሉ ተሰደዋል። እኛም በስደት ጫካ ገብተን ነው የምናነጋግራችሁ ሲሉ የኮንሶ ነዋሪዎች ነን ያሉ ሁለት ሰዎች ለአሜሪካ ድምጽ ተናግረዋል። የደቡብ ክልል መንግስት ቃል አቀባይ ስልክ በተደጋጋሚ ብንደውልላቸውም ስላላነሱ ልናገኛቸው አልቻልንም። በተመሳሳይ ለደቡብ ክልል ፖሊስ ኮሚሽነርም ተደጋጋሚ የስልክ ሙከራ አድርገን አላገኘናቸውም። ሲዮን የዚህንም ዝርዝር ይዛለች። በደቡብ ክልል ኮንሶ ወረዳ ኮንሶ ከልዩ ወረዳነት ወደ ወረዳ ዝቅ ብላ በሰገን ዞን ስር ልትተዳደር አይገባም፣ ራሱን ችሎ በዞን መደራጀት ይገባዋል በሚል ያነሱት ጥያቄ ለበርካታ የሰው ህይወት መጥፋት፣ ንብረት መውደም፣ መታሰርና መሰደድ እንደዳረጋቸውና አሁን ደግሞ ይህን ጥያቄ በግልጽ ያነሱ ሰዎች የቅርብ ቤተሰብ የሆኑና የመናገር አቅም ያላቸው ናቸው ተብለው የታሰቡ በሙሉ በተገኙበት እየተደበደቡ በሌሊት ፍተሻ እየተደረገባቸው እንደሚታሰሩ የከተማው ነዋሪ እንደሆኑ የገለጹ ነገር ግን ስማቸውንና ማንነታቸውን ገልጸው ተፈጠረ ያሉትን ቢናገሩ እንደበደባለን፣ እንታሰራለን የሚል ስጋት እንዳላቸው ይናገራሉ። በኮንሶ ሁኔታዎች ተባብሰዋል ያለን አንድ ሰው የዩኒቨርሲቲ ተማሪ መሆኑን ገልጾ ስሙን ለመናገር ግን ፈቃደኛ ሳይሆን ቀርቷል። በመጀመሪያ የጠየቅኩት ማንነትን እንድደብቅ ምክንያት የሆነ ምንድነው የሚል ጥያቄ ነበር። ምክንያቱ ምን አለ መሰለሽ፣ እኛ አካባቢ አስተያየት እንኳን መስጠት ይቀርና አሁን ህዝባችን እኔ የኮንሶ ተወላጅ መሆንን እንደነገርኩሽ ህዝባችን የጠየቀው የራስን በራስ የማስተዳደር አንቀጽ 39 የኢትዮጵያን ኮንስቲቱሽን መሰረት አድርጎ የጠየቀውን የመዋቅር ጥያቄ ካለበት ደረጃ ከፍ ብሎ የእድገት ደረጃን እንዲያገኝ፣ ይህም ደግሞ ጥያቄውን እንዲያነሳ ያደረገው የገፋፋው ብዙ መሰረታዊ የሆኑ ነገሮች አሉ እና ይህንን ጥያቄ የኮንሶ ህዝብ ሲጠየቅ በዛ ምክንያት እኔ አሁን የኮንሶን ጥያቄ በመደገፌ ባለስልጣኖች አንተ ለምን የኮንሶን ጥያቄ ትደገፋለህ በሚል እኔ ልታሰር ልሞትም ምንም የማያደርጉት ጥረት የለም እና ከዛ አንጻር እንኳን እኔ ብቻ ሳይሆን የእኔ ማንነት ከታወቀ የእኔ ዘሮች ማንም ሳይቀር ይታሰራል። እሱ ያለበትን ቦታ ነገሩ እሱን አምጡ እሱ እንደዚህ አድርጎ የሚባል እና ፍሪደም የሆነ ፍሪደም ስፒች የሚባለው ነገር የለም እና ከዛ አንጻር ዲሞክራሲ እንዴት እንደሚታይ አይዶ ነው። እኔ በጣም ከባድ የሆነ ሁኔታ ላይ ያለውና ከዛ አንጻር ነው የሚሰሙን እንድድብቅ የተገደድኩት። ይህን ወጣት በግልህ አንተ ላይ የደረሰብህ ምን ጉዳት አለ ስል ጠየቅኩት። እናቴ፣ አጎቶቼ፣ አባቶቼ ታስረዋል። የሚያስተምረኝ የለም። እስቲ እንደገና ግልጽ አድርገው፣ እናቶች አባቶች ማለት ስንት እናት ስንት አባት ነው ያለ? የምረዱኝ እኔን የወለደች እናት ጨምረው እኔን የምረዱ እናቶች ያሉ ማለት በእኔ እናት እድሜ ክልል ያሉ ማለት ነው። የኔ የቤተሰብ አቅም ደካማ ከመሆን አንጻር እኔን የምረዱ የቤተሰብ ሪላቲቮች አሉ፣ ዘመዶች ማለት ነው። እና እነሱም ታስረዋል። አጠቃላይ እናቶች ለማለት ያልኩ ስለዛ ነው። አባቶችም እንኳን እንደዛው ስል የኔ አባትን ጨምሮ የተለያዩ እኔን የሚረዱ ምክንያቱም ኮንሶ የሚታወቀው እርስ በርስ በመከባበር እርስ በርስ በመረዳዳት በሀሳብ በአቅም በማንኛውም ነገር እርስ በርስ በመረዳዳት ነው የሚታወቀው። አንድነት ያለው ማህበረሰብ ነው። እና አሁን ከዛ አንድነት ያን አንድነት ስሜት ራሱ እያገኘው አይደለም። እና ትምህርት ራሱ ተገድጃለሁ ላይ እየተማርኩኝ አይደለም። ብዙ ጭንቀት፣ ብዙ ሀሳብ መጥቶብኛል። እና እኔ ብቻ አይደለሁም፣ በቃ እንዳለ ጠቅላላ የኮንሶ ተማሪዎች የተባሉት ጠቅላላ አሁን ላይ እየተማሩ አይደሉም። ምክንያቱም የሚረዳቸው የለም። ኢኮኖሚካሊ በአካባቢ ገበሬው ማሳውን እያረሰ አይደለም። በየማሳው እየገቡ ማሳ ላይ ያለው ሰው የሚያርሰው አርሶ አደር በግድ አስኑ ታስሮ ወደ አስሮ ወደ እስር ቤት ይወስዳሉ። ሲያስሩ ደግሞ እየቀጠቀጡ እየመቱ ምናምን ነው የሚወስዱት። ነጋዴው እየተንቀሳቀሰ አይደለም። በመንግስት ስራም የሚተዳደረው ደሞዝ የማያገኝም። አሁን ላይ አንድ አመት እየሆነ ነው፣ ደሞዝ እያገኘ አይደለም። በአካባቢው ድርቅ፣ ረሀብ እና እንጃ በጣም የሚከብድ ነገር ነው እና አይምሮ በጣም እየተጨናነቀ ነው፣ ወዳልተፈለገ ነገር እየገባ። በግል አንተ እናትና አባት ታስረዋል? መቼ ነው የታሰሩት? ከታሰሩት አሁን 2 ሳምንት ሆነዋል። የኔ አጎቶች ከታሰሩት ቆይተዋል። አጎቶች የታሰሩት በጣም ቆይተዋል። እነሱ ደግሞ ስታስረው ቀጠሮ ይሰጣቸዋል። ሄደው ቀጠሮ ቀን ስቀረብ
አይነገራቸውም ምንም አይባልም እስክና ታራድረስ ብለው ደግሞ ወደ ለላከን ያሽራገራሉ እንደዚህ ያደረጉ እስካሁን ድረስ ጠንጠጠሮ ነው የሚሰጠው እንጂ እልባት የሚሰጠው ወይም መፍታት የሩ ችግራቸው የሚባል ነገር የለም በዚህ ሰዓት ራሱ ህዝብ እየታሰረ ነው ያለው እና በጣም የሚከብድ ሁኔታ ላይ ነው ያለው እንጃ ምን ለማለት ራሱ ምን የሚከብድ ነው እናት የወለዱ እናትና አባት እስር ቤት ናቸው ያሉት አዎ እኔም የወለዱ እናትና አባት ታስረዋል አጎቶች ታስረዋል ሌሎች የኔ ተቀላላ ጎሳዎች ራሱ አብዛኛዎቹ ታስረዋል እና የሚያስተምሪ ዘመድም የለኝም አሁን ላይና በጣም ከባድ ሁኔታ ላይ ነው ያለው ይወጣት እንደሚለው ከሆነ ቤተሰቦቹ እስር ቤት ናቸው እርሱ የሚገኘውም ተደብቆ ነው የሚማርበት ዩኒቨርሲቲ የሚገኝበት ሀገር ቢሄድ የኮንሶ ተወላጆች ታድነው ይታሰራሉ የሚል ስጋት ስላለው ነገሮች ቁርጣቸው እስኪታወቅ ባለበት ሁኔታ የመቆየት ሐሳብ አለው። ኮንሶ በአሁኑ ወቅት አለው ያለውን ገጽታ ያብራራል። ኬጂ ተማሪ ራሱ የማይማርበት ሁኔታ አለ። ትምህርት በጣም የለም ዜሮ ነው። የመንግስት ተቋማት ምንም ስራ ሁሉንም አቁመዋል። ፖሊስ ራሱ ትጥቁን ተፈቶ ፖሊስ ራሱ ስራ ይሰራል። አስተማሪ እያስተማረ አይደለም። የጤና ተቋማት ራሱ ተዘግተዋል። ያለው አንድ ሆስፒታል ነው በኮንሶ ያለው። እሱም አሁን ላይ የወታደሮች መገልገያ ነው እንጂ የህብረተሰቡ አይደለም። እያንዳንዱ 43 ቀበሌ ነው ያለው በኮንሶ። ባሉት 43 ቀበሌዎች ውስጥ እያንዳንዱ ትምህርት ቤት አሁን ላይ የወታደር ካምፕ ወይም የእስረኞች ማረፊያ ሆኗል። ወታደሮች እዛ አርፈው በቀበሌው ውስጥ ያለውን ሰው ይዞ እዛው ተማሪ የሚማርበትን ትምህርት ቤት ወደ ወታደርነት ተቀየሩ እዛ ያስገቡ እንደ ማረፊያ ወይም እንደ እስር ቤት እየተጠቀሙ ነው የሚገኘውና ያለው ሁኔታ እኔ እንዴት አርጌ ማብራራት ምን እንጃ ካቄኔ በላይ ሆኗል እና በጣም ነው እኔ የሚከብድ በአንድ ካንድ ሀገር የምጠብቀው አይነት አይደለምና እንጃ ኢትዮጵያ ውስጥ እንደዚህ አይነት ነገር ይደረጋል ብሎ ማመን በጣም እንጃ የማይጠበቅ ነገር ነውና ከባድ ነው በጣም። በኮንሶ በህዝብ እንደተወከሉ የሚገልጹ የኮሚቴ አባላትና ነዋሪዎች ላለፉት በርካታ ወራት አቤቱታቸውን ሲያቀርቡና ለአሜሪካ ድምጽ አስተያየት ሲሰጡ ነበር። በኮንሶ ያለውን ሁኔታ መረጃ ሲደርሰን ለቀናት ወደ ተለያዩ ስልኮች ደውለን ነበር። አንድም ስልክ አይሰራም። ተሳክቶልን አግኝተን ያነጋገርነው ወጣት ስልኮቹ የማይሰሩት ለምን እንደሆነ ስንጠይቀው አብዛኛው ሰው ሸሽቶ ጫካ ገብቷል፣ ሰዎች ስለሚታሰሩ ሲታሰሩም ስለሚደበደቡ ተደብቀዋል። በዚህም ምክንያት አንዳንድ ቦታ ኔትወርክ የለም፣ አንዳንድ ቦታ ደግሞ ስልክ ቻርጅ ማድረጊያ መብራት የለም ብሎናል። እኔ ራሴ አሁን ያለሁበት ቦታ ማንም አያገኝም፣ ምንም ስደት ላይ ነኝ ያለሁት። ከመታሰር ከመሞት ለመትረፍ ሁሉም የአካባቢው ህብረተሰብ ከሚኖርበት ቦታ ወደ ሌላ ቦታ ወደ ሌላ አጎራባች ቀበሌ እየተሰደደ ነው። ምክንያቱም አሁን ሰው ያለ ጥፋቱ እየሞተ እየታሰረ እንግልት ለእንግልት ለሞት ለስደት እየተዳረገ ስለሆነ ነገሮች በጣም ስለሚከብዱት ከዛ እንትን ለማለት እና እንደ አንድ ወጣት ምን ተስፋ ታደርጋለህ አልኩት። እኔ አሁን ላይ ተስፋ ወደ መቁረጥ እየመጣ ነው። ምክንያቱም በአንድ ሀገር መንግስት አለ ትውሉ እስከምታሰብ ድረስ እንደዚህ አይነት ድርጊት ሲደረግ ወጣቱን ወደ አልተፈለገ ነገር ይጋብዛል። አሁን እኛ ጋር ያሉት በአካባቢው ያሉት ጠቅላላ ወጣቶች እስከ መማረር ደርሷል። ምክንያቱም በአካባቢው አንተ መስራት የማትችል ከሆነ ይህን እንኳን መስራት ይቀርና መኖር ያልቻልንበት ሁኔታ ነው እየተፈጠረ ያለው እና ከዛ አንጻር እንደ አንድ ሀገር አንድ ሀገር ውስጥ ዲሞክራሲ አለ ብለህ ኢትዮጵያ አሁን ሰላም ትባላለች፣ ግን እኛ ሰላም የለም። እኛ ሌላ ኢትዮጵያ ውስጥ ነው እንጂ የምንኖረው የሚባለው ነገር ራሱ አጠያያቂ ጉዳይ ነው እና እኔ እንጃ በጣም የሚዘገንንና ከኢትዮጵያ መንግስት የማጠብቀው ነገር ነው እየተደረጋል እና ኢትዮጵያ መንግስት እንዴት ነው ይህን ነገር መንግስት የለም እንጂ ኢትዮጵያ ውስጥ ወይስ እኛ የኢትዮጵያ ህዝብ አይደለንም ወይ? ለምንድን ነው መልካም አስተዳደር የሚባለው ወካለ እኛ የኢትዮጵያ መንግስት አይደለም ተብለን የምንጨቆም ለምንድን ነው? እንደሌላ ማህበረሰብ ለምንድን ነው የማይታየው? ጥያቄያችን ለምን እንደው እልባት የማያገኝ የሚባለው ነገር በጣም ከባድ ሁኔታ ላይ ነው ያለው። ሌላው የኮንሶ ነዋሪ መሆናቸውን የገለጹ ግለሰብ እኔ የኮሚቴው አባል አልነበርኩም፣ ነገር ግን ኮንሶ ወደ ዞን ከፍ ትበል የሚለውን ጥያቄ በመደገፌ ብቻ ለእስራት ተፈልጌያለሁ። አሁን ራሴን ደብቄ ራቅ ብዬ እገኛለሁ ብለዋል። ህዝባችን በጣም በጠየቀው ጥያቄ ምክንያት እየተገረፈ እየተሰደደ እየታሰረ እየሞተ ነው ያለው። አብዞ አሁን በዚህ ቀናት ውስጥ እናቶች እየታገዱ እየተገረፉ ይታሰራሉ። ትምህርት ቤቶች ኦልሬዲ እንደተዘጉ ነው ያሉት።
እንዳለ ህዝቡ በጣም ፍልቅ ላይ ነው ያለው። ለልጅ ቤት ማደር አይቻልም። ቀን ደግሞ ቤት መዋል የለም። የትም ቦታ ተሰደን ቱሎ። ስለዚህ በጣም ኮንሶ ውስጥ አሁን ያለው አስቸጋሪ ሁኔታ ማንም ሊሰማን የሚችል የለም። እንደውል የትም እናመለክትም የትም ማንም ሊሰማን አልቻለም። አሁን ይህንን የሚፈጽመው ይህንን ድርጊት የሚያደርገው ማን ነው? ይህንን የሚያደርገው ህዝብ አመለካ አጠባቸው አመራሮች እና የክልሉ ልዩ ኃይል እና መከላከያ ሰራዊት ነው። የሚታሰሩ ሰዎች ፍርድ ቤት ይቀርባሉ? አይቀርቡም። የሚቀርቡበት ሁኔታ የለም። ከዚህ በፊት አራት ወር እና አምስት ወር በፊት የታሰሩ ናቸው ፍርድ ቤት መቅረብ የሚችሉ። አሁን በጊዜ በዚህ በሁለት ወር እና አንድ ወር ውስጥ የታሰሩት እና አሁን በዚህ ሳምንት ውስጥ የታሰሩት የምጠይቃቸው የለም። ወላድ እናቶች የአንድ ቀን እና ሁለት ቀን ወንድ አራት ሴት ያለችው ሁሉ ተገዳ ነው ታስራለችው። እንደውም ነፍስ ጡሮች ታስረዋል፣ ህጻናት ታስረዋል፣ ተማሪዎች ታስረዋል። ያልታሰረ የለም። ምሁር ታስሯል፣ አርሶ አደር ታስሯል፣ ነጋዴ ታስሯል። ግን መታሰር ብቻ ሳይሆን ተቀጥቅጦ ተገርፎ ግን በጣም በሚያዛዝን ደረጃ ላይ ነን ያለ ነው። በሚሰማን በመጥፋቱ ብቻ የክልሉ መንግስት የነክል ሚና እየተጫወትብን ያለው። እርስዎ በግሎት የደረሰቦት ነገር አለ? እኔ የደረሰብኝ አሁን የመጀመሪያ ባለቤት ሶስት ጊዜ ኦፕራሲዮን ሆናለች። እሷም ከተኛችበት ቦታ ሌሊት ተገዳ ታፍራን ያለች ተቀጥቅጣ አሁን ትሞት ትኖር ሆነላት። እኔም በረሃልኝ ያለው እንደገና ሁለተኛ ሚስት አለኝ። እሷን ማስጠቁና እሷም እንደዚሁ ከሌሊቱ ትጠጠቁም ተቀርፋ እዛ ታስራል ያለች። ሁለት ትዳር ይፈቀዳል እርሶ ወይስ የፈቱት ማለቶት ነው? ሁለት ትዳር ይፈቀዳል በእናንተ ሃይማኖት? አይ በባህል ነው። በሃይማኖት ይፈቀዳል። በባህል ነው ተጋፋል። አሀ በባህል ሁለት ትዳር ይፈቀዳል? አይ ይፈቀዳል በባህል። እሺ ይቀጥሉ። ምንድነው ደረሰባቸው ያሉት? ደረሱ አንደኛ የመጀመሪያ ባለቤቴ ከዚህ በፊት መስተኛ ነች። ሶስት ጊዜ ኦፕራሲዮን ሆናለች። ሌሊት ከተኛችበት ይዛ ወደ ስድስት ሰዓት ተኩል እንደዚህ ከይዛ ተገርፋ እስር ቤት ገብታለች። አሁን ትሙት ትምል ሆነላት። ምን ብርሃን ያለው ሁለተኛ ሚስቴን በዛው ቀን ሌሊቱ እንደዚህ ስድስት ሰዓት ተኩል ከምናምን አካባቢ እንደዚህ ተይዛ ታፍራ ነው ከነ ልጇ። የመጀመሪያ ልጇ አስረኛ ክፍል ተማሪ ነው። ልጆት ማለት ነው? በምን ምክንያት ነው ይሄ የደረሰቦት እርስዎ? አስተባባሪ አይደለሁም። እነዚህም ደጋፊ ነው ስለደገፍኩ ነው። ስለዚህ አሁን ከተማ ውስጥ ምን ያለው ነገር ምንድን ነው? ማን ነው ታዲያ ከተማ ውስጥ ያለው? ወንዶች እየታሰሩ ነው ከተባለ የከተማው እንቅስቃሴ እንዴት ነው? ከተማ ውስጥ አሁን ያለው ከሌላ ቦታ አካባቢ መጥተው ሱቅ ከተገራዩ እንደዚህ ከውጭ የመጡ ምሁራን እንደዚህ አንዳንድ እንግዶች እነዚህ ናቸው እና ልዩ ኃይልና መከላከያ ነው እና አመራሮች አመለካከታቸው አመራሮች እነሱ ናቸው በከተማ ላይ ያሉት ልዩ እና የሚያልፉ ጎዳና መንገድ እንግዲህ ከኮንሶ ወደ ጂንካ፣ ከኮንሶ ወደ ኦሞራቴ፣ ከኮንሶ ወደ ያበሎ የሚወርድ መንገዶች አሉ። እነዛ መንገዶች የሚጠቀሙ መንገደኞች ያርፋሉ። አንዳንዴ ቁርስ ለብስ ሲሉ ይወርዳሉ። እነዚህ ናቸው። እኛ ግን ዛሬ ሶስት ወር ይዘናል። ከዛ ከከተማ ወስን በበረሃ ለበረሃ ያው አንዳንዴ እህል ሰንጠን ሰተመራጠን እንደዚህ እየተሰደዱ ያለ ነው። በኮንሶ አሁን ያለውን ሁኔታ በተመለከተና ግለሰቦቹ የሚያነሱትን ጉዳይ ለመጠየቅ የክልሉ ፖሊስ ኮሚሽን ኮሚሽነር አቶ ፍሳህ ጋረደው የእጅ ስልክ ላይ ተደጋጋሚ ሙከራ አድርገን ስልካቸው ባለመነሳቱ ልናገኛቸው አልቻልንም። እንዲሁም የክልሉ መንግስት ቃል አቀባይ ወይዘሮ ሂክማ ሀይረዲን ጋር ተደጋጋሚ ስልክ ደውለን ስልካቸው ባለመነሳቱ ልናገኛቸው አልቻልንም። ነገር ግን ከ50 ቀናት በፊት ይህንኑ የኮንሶ ህዝቦች የሚያነሱትን ቅሬታ አንስተን ጠይቀናቸው በኮንሶ ነገሮች እየተረጋጉ መሆኑን ገልጸው ነበር። ከዚህ በፊት የዞን የመደራጀት ጥያቄ መልስ ካላገኘ አገልግሎት አንሰጥም ብለው ሲሉ የነበሩ ልዩ ፈጻሚዎችም ጭምር ወደ መደበኛ ስራቸው ማለት ውይይት ከተደረገ በኋላ ወደ መደበኛ ስራቸው ገብተው መስራት የጀመሩበት አግባብ አለ። ሁለተኛ አሁን ከሚባለው አንጻር ስናይ እንደዚህ አይነት የተፈጸመ ድርጊት ምንም ነገር የለም። አሁን ኦልሬዲ ሁሉም ቦታ ላይ ውይይቶች ናቸው። ከህዝብ ጋር ውይይት ነው። በሰላም ጉዳይ ላይ፣ በአንድነት ጉዳይ ላይ ውይይት እያደረግን ነው። ወይዘሮ ሂክማ በወቅቱ ጨምረው ሲናገሩ አባሮባ የተባለውን ቀበሌ በማቃጠል የተጠረጠሩ ሰዎች እየታሰሩ በሚደረገው ምርመራ የተጠረጠሩት እዛው ሲቆዩ የተቀሩት እየተለቀቁ ነው የሚል ምላሽ ሰጥተው ነበር። ያነጋገርናቸው ነዋሪ እንደሚሉት አቤቱታቸውን ሰምቶ የፌዴራል መንግስት ገብቶ መፍትሄ ይሰጠናል ብለው ያምኑ እንደነበር ገልጸዋል።
فدرال مهندسي سمنالي كربنالي نتاندي يادي منال بلين بالنسبة اتكذاري يملك مالسان كنتو بجي بكدجا جامي روتا كنية سمم بكدجا جامي دمو كروتا دردافو كيات كتان للاشا تلات أهونين هم يجللون مهندس بيشا ساهم فدرال مهندس كربو ወይ ሉቃን እንደሆነ ልቆ ከዚህ ሲዳብ ያወጣልና ያድነን ነው እየመረጥናል ነው ግን ያጠየቅነው አንድ ጥያቄ ብቻ ነው ያቀው ከዚህ በጎን ነበር የነገራጀት መስክ ጥያቄ ነው የጠየቅነው ግን በዚህ ጥያቄ ምክንያት እየተጋራነው የታሰረ እየተሰደደ የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ከዚሁ ችግር ጋር በተያያዘ ከሁለት ወራት በፊት አንድ የጽሑፍ መግለጫ ይፋ አድርጎ ነበር። መድረክ ያን ጊዜ ይፋ ባደረገው መግለጫው በኮንሶ ህዝብ ላይ ተፈጸመ ላለው ግድያ፣ እስራትና ውድመት ተጠያቂው የኢሃዲግ አምባገነናዊ አገዛዝ ነው ሲል ኮንኖ ነበር። ያከባቢው ነዋሪዎችን መረጃ መሰረት አድርጎም ከ5000 በላይ በባህላዊ የቤት አሰራር ቅርስ የተሰሩና ሌሎችን ቤቶች እንደተቃጠሉ ከ100 ሰዎች በላይ ለሞት እንደተዳረጉ በሺዎች የሚቆጠሩ የኮንሶ ህዝብ ለስደት እንደተዳረጉ የነዋሪዎች ቤቶች ተበርብረው ንብረት መዘረፉንና ከ300 በላይ ለእስራት መዳረጋቸውን የሚገልጸው ይህ የጽሑፍ መግለጫ በመጨረሻም ይህ ጅምላ ጭፍጨፋ ከዘር ማጥፋት እርምጃ በፍጹም ተለይቶ ስለማይታይ የደረሰው ጉዳት በገለልተኛ አካል ተጣርቶ ውጤቱ ለመላው ያገራችን ህዝብና ለዓለም ማህበረሰብ ይፋ እንዲደረግ አጥብቀን እንጠይቃለን ሲል መድረክ በጽሑፍ መግለጫ አውጥቶ ነበር።